በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን እንደምን ዋላችሁ ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ ሰጠን ይጸጋ ሁሉ አምላክ ምህረትን የተሞላው ቅር ሳይለው ይቅር የሚል እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳ ስድስተኛውን ቀን ትምህርት እንጀምራለን የማርቆስ ወንጌል ምዕራፍ አስር ከቁጥር አስራ ሶስት ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን እንዲዳስሳቸውም ህፃናትን ወደ እርሱ አመጡ ደቀ መዛሙርቱም ያመጧቸውን ገሰጿቸው ኢየሱስ ግን አይቶ ተቆጣና ህፃናትን ወደ እኔ መጡ ዘንድ ተዉ አትከልክሏቸው የእግዚአብሔር መንግሥት እንደነዚህ ላሉ ናትና እውነት ላችኋለው የእግዚአብሔርን መንግስት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አላቸው አቀፋቸውም እጁንም ጭኖ ባረካቸው የዘላለም አምላክ የጌቶች ጌታ ጽንአት የማይገመገም ህልውና ህጸንቶ የሚኖር ጌታችን እናመሰግንሃለን በቸርነትህና በምህረት ታላቅነት ቀኖቹን አሳልፈ በህይወት በጤና ለመገናኘት ስላበቃህን ያለህን የምትኖረንም አንተ የማትነጥፍ ሀብታችን ማናጣ ወዳጃችን ስለሆንክ እናመሰግንሃለን ተወዳጅ እግዚአብሔር ሆይ ይቅርታህን ስላበዛህልን ኑሩ ብለህም ደግሞ የመኖር ወረቀትን ስለሰጠህን በአንተ ፈቃድ ተኝተን ስለምንነቃ በአንተ ፈቃድ ወጥተን ስለምንገባ በአንተ ፈቃድ ክረምትና በጋውን ስለምናፈራርቀው እናመሰግንሃለን ተወዳጅ አምላካችን ሆይ በመካከላችንም ያንተ ጸጋ ያንተ ስምሪት ያንተ ኃይል ያንተ ጽናት ከኛ ጋር እንዲሆን በብርቱን ጠይቀሃለን ልመናችን በፊትህ ሞገስ እንዲያገኝ አገራችን ኢትዮጵያ ህዝቧ ሁሉ በመባረክህ የተባረከ እንዲሆን ካለበት ነገር ሁሉ በጸጋህ እንዲወጣ እንዲያመልጥ እንማጽናሃለን ለዓለም ህዝብ ሁሉ የምህረት ፊትህን እንድትመልስ የበጎነት የደራሄ የደግነትም ዓመታት እንዲጨመሩ እንጸለያለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ላንተ ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የማርቆስ ወንጌል ምዕራፍ አስር ሲጀምር ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ አገር መጣ ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ እንደ ልማዱም ደግሞ ያስተምራቸው ነበር ይላል ጌታችን ኢየሱስ ክርስቶስ በምድር ላይ ስራው ምን ነበረ ብለን ከተናገርን ጌታችን ኢየሱስ ክርስቶስ ስራው ማስተማር ነበረ አስተማሪነት ትልቅ ስራ ነው አስተማሪነት ጨለማን መዋጋት ነው አለማወቅን መዋጋት ነው ድንቁርናን መዋጋት ነው የትውልድን ነገ ማብራት ነው ጌታችን ኢየሱስ ክርስቶስ አስተማሪ ነበረ እግዚአብሔር የእግዚአብሔርን ቃል ያስተምር ነበረ እግዚአብሔር በምድር ላይ ተገልጦ የመረጠው ሙያ አስተማሪነትን ነው አስተማሪዎችን ለቤተ ክርስቲያን በኋላ የሰጠ ከእርገቱ በኋላ የሰየመ እርሱ በመዋይለ ስጋዊው አስተማሪ ነበረ ስለዚህ በእግዚአብሔር ቤት በአደባባዮቹ ቆመው የሚያስተምሩ ሰዎች ስናይ ጌታችን ኢየሱስ ክርስቶስን መስለዋል ማለት ነው በዓለም ላይ የምናያቸው ውጫዊ ትርምሶች ሁሉ መነሻው ውስጣዊ ትርምስ ነው ውስጣዊ አለመረጋጋቶች ጸጥታን የሚያገኙት በትምህርት ነው የሰው ልጅ የማወቂያ መሳሪያ የሆነውን አይምሮን ተቀብሎ ያለ እውቀት ከሆነ መልካም አይደለም ሰው በስጋው ካልተመገበ ሟች እንደሆነ ሁሉ በነፍሱ ካልተመገበም ህሊናው ምውት ነው ሙት ደግሞ ይዞ ይሞታል ሙት ለመግደል አይጨነቅም የሌለ ሰው የሰዎችን ህልውና ለመሰረዝ ግድ የለውም ህያው ህያው ያደርጋል የኖረ ሰው ያኖራል የሞተ ግን ይዞ ይሞታል ስለዚህ ማስተማር የሰው ልቡና ህያው ለማድረግ የሚደረግ ጥረት ነው ማስተማር አለትን እንደ መፈልፈል ነው ማስተማር ተራራን እንደ መናድ ነው ማስተማር ለብዙ ዘመናት የተከማቸ ቆሻሻውን ማስወገድ ነው ማስተማር ለሰዎች የብርሃን ምፅዋት መስጠት ነው ማስተማር እግዚአብሔርን በቃላት ስዕል በትውልድ ልቡና ላይ መሳል ነው ማስተማር እግዚአብሔርን በቃላት ስዕል በትውልድ ልቡና ላይ መሳል ነው ጌታችን ኢየሱስ ክርስቶስ ማስተማር ልማዱ የዘወትር ተግባሩ ነበረ እንደ ልማዱም ይላል ስለዚህ አስተማሪነት በየፌርማታው የምንወርድበት አይደለም ካላዋጣ የምንተው የንግድ መስመርም አይደለም ጭብጨባ ከሌለ ሆታ ከሌለ ተቀባይ ከሌለ ይቅርብኝ ብለን የምናስቀምጠው አይደለም ለተሰራንበት ነገር ካልኖርን መኖራችንን በገዛ ፈቃዳችን እንሰርዛለን ሰው የሚገጥመው ለተሰራበት ነገር ሲኖር ነው ጌታችን ኢየሱስ ክርስቶስ ማስተማር ልማዱ ነበረ ጥሩ ሰሜዎች ስላሉ አይደለም እሱ ማስተማር ልማዱ ነበረ በመጨረሻው ቀን የምንጠየቀው ምን ያህል ሰሟችሁ ተብለን ሳይሆን ምን ያህል ግዳጃችሁን ተወጣችሁ ተብለን ነው ሰዎች መስማት የነሱ ድርሻ ነው ማስተማሪ አስተማሪው ድርሻ ነው ማንም መሳሪያ የታጠቀ ወታደር አይኑን ጨፍኖ ቢተኩስም ጥይቱ እንደሚገድል እርግጠኛ ነው የያዝነው መድኃኒትም እንደሚያድን እርግጠኛ መሆን አለብን ባለቤቱ የናቀውን አሞሌ ባለዳም አይቀበለውም ይባላል እኛ ከናቅነው ወንጌሉን እኛ ከናቅነው ትምህርቱን እኛ ከናቅነው ቃለ እግዚአብሔርን ማንም ሊያከብሩ አይችልም ዛሬ የተመረዙ ትውልዶችን ስናይ የደፈረሰ የጎርፍ ውሃ ጠጥተው ነው የዘረኝነት የጥላቻ የክፋት የስግብግብነት ሌላውን ገሎ የመኖር እቅድን ጠጥተው ነው ክፎች ማስተማር አይደክማቸውም እነሱን የመሰለ ለማትረፍ እንደ ፈሪሳውያን ከቆላ ከደጋ ይባዝናሉ ሌትና ቀን ይጮኋሉ በማስተማር የክፋት ሰራዊትን ማውጣት እንደሚቻል ያውቃሉ በማስተማር ደጋግ ሰራዊትን ለማውጣት እኛመጣራለብን ጌታችን ኢየሱስ ክርስቶስ ያስተምር ነበር ሶስት አመት ከሶስት ወር አስተማረ አሰለጠነ አደራ ሰቶ ሄደ ስልጠና እንኳን ሰውን እንስሳን ይለውጣል በጦር ሜዳ ግዳጅ የሚወጡ እንስሳት አሉ ባለማዕረግ የሆኑ ከድል በኋላ የሚሸለሙ ስልጠና እንኳን ሰውን እንስሳን ይለውጣል ሁል ጊዜ በእግዚአብሔር ቃል መሰልጠን አለብን ስልጡን ማለት ምን ማለት ነው ስንል የእግዚአብሔርን ቃል በተግባር የሚኖር ማለት ነው ስልጡን ማለት ዛሬ እንደምናየው የስልጣኔ ምልክት አይደለም ስልጡን ማለት የእግዚአብሔርን ቃል በኑሮ የሚያገዝፍ ነው ስለዚህ ለአስተማሪዎች ክብር ልንሰጥ ይገባናል ብሎያትን ሐዲሳትን ለሚያስተምሩ ስብሃተ እግዚአብሔርን ዝማሬን ለሚያስተምሩ ክብር መስጠት አለብን እችን አለም ሶስት ኃይላት ናቸው የሚመሯት የመጀመሪያ ስልጣን ነው ሁለተኛው ሀብት ነው ሶስተኛው ጥበብ ነው አስተማሪዎች ይችን አለም ከሚመሩ ሶስት ኃይላት አንደኛውን ይዘዋል ጥበብ ልብ አድርጉ ጥበብን መጠቀም ካልቻልን ኃይልን እንጠቀማለን ማስተማር ካልቻልን ዱላ እናነሳለን መማር ካልቻልን ሰይፍ እንበዛለን ትምህርት ኖሮ ማኖር ነው ሰይፍ ገሎ ለመኖር የሚደረግ ጥረት ነው ግን የኖሩ ብዙ አይደሉም። ደም በባህሪው አስተኛም እንቀጥል ጌታችን ኢየሱስ ክርስቶስ ቀጥሎ ስለ የተናገረው ፈሪሳውያን ቀርበው ሰው ሚስቱን ሊፈታ ተፈቅዷልን ብለው ሊፈትኑት መጡ ጥያቄ ተነስቶባቸው የሚጠይቁ አሉ ጥያቄ ፈጥረው የሚጠይቁ አሉ ጌታችን ኢየሱስ ክርስቶስ ጥያቄ የተነሳባቸውን ሰዎች ለምን ተነሳባችሁ አይላቸው ጥያቄ መልክ የለው ጥያቄ ጾታ የለውም ጥያቄ አጭር ወይም ረጅም አይደለም ሰው ጥያቄ ተነስቶብኛል ካለን ማስተናገድ አለብን ሰው ስለጠየቀ እንደ ርኩስ መታየት የለበትም ሰው ስለጠየቀ እንደ ተጠራጣሪ መታየት የለበትም ቶማስ አዋርያ በዚህ ዘመን ቢኖር ኖሮ እኮ ይወገዝ ነበረ ሁሉን ነገር ካላየው ካልጨበጥኩ ካልዳሰስኩ አልቀበልም የሚል ነው ክዷል ተብሎ የሐዘን መግለጫ ይሰጥ ነበረ ጌታ ግን አስተናገደው ቶሎ የማይቀበሉ ሰዎች ከተቀበሉ በኋላ የመልቀቅ ፕሮግራም የላቸው ለዛ ነው የሚዘገዩት ቶሎ የሚይዙ ቶሎ ደግሞ የሚለቁ ብዙዎች ናቸው አንድን ነገር በቶሎ አልወዳጅም ከተወዳጀው ደግሞ መጥላት አልችልም ነው የሚለው ቶማስን ብትጠይቁት ፈሪሳዊ ሊፈትኑት ጥያቄ ያመጡ ጌታችን ኢየሱስ ክርስቶስ ብዙ የፈተና ጥያቄዎችን ሁል ጊዜ በሌላ ጥያቄ ኳሱን ወደ እነሱ ነው የሚወረውረው ስለዚህ እርሱ በብልሃት ተንኮለኞችን ያልፋቸው ነበረ ሰው ሚስቱን ሊፈታ ተፈቅዷልን አሉ ከጥቂት ጊዜያት በፊት የወንድምህን ሚስት ልታገባ አይገባህም በማለቱ ዮሐንስ ለሞት አንገት ለመቆረጥ ተዳርጓል የፍቺ አርአያ በዛ ዘመን ሄሮድስ ሆኗል ጌታችን ኢየሱስ ክርስቶስ ከሄሮድስ የተበላሸ ህይወት ጋር እንዲጋጠም እርሱም እንዲሞትላቸው ይሄንን ጥያቄ ይዘው መጡ ጌታ ምን እንደመለሰላቸው ባለፈው አይተናል በዚህ ዘመን ፍቺ የአለም ወረርሽኝ ነው የዓለም ጤና ድርጅት ወረርሽኝ ብሎ ያላወጀው ትልቁ ወረርሽኝ ፍቺ ሆኗል ፍቺ እንደ ዘመናዊነት እየታየን ያለው ሰይጣን ሰውን ከእግዚአብሔር ሰውን ከሰው መለየት ዋነኛ ዓላማው ነው ሰውንም ከራሱ መለየት ዋነኛ አላማው ነው በሱስ በጭንቀት ሰውን ከራሱ ይለየዋል ሰይጣን የሚያለያይ ነው ሰይጣን አሰናካይ ነው ስሙ ራሱ አሰናካይ ነው አሰናካይ ካሰብንበት እንዳንደርስ መንገድ የሚያስቀር ነው ፍቺ ማለት ያልተጀመረ ፍቅር ማለት አይደለም ተጀምሮ ማለቅ ያቃተው ፍቅር ነው ተጀምሮ ማለቅ ያቃተው ህብረት ነው አንድነን ይሉ የነበሩ አንድ አይደለንም የሚሉበት ነው በቃል ኪዳን የገቡ አልኪዳናቸውን የሚያረክሱበት ነው ይሄ ዘመን ለትዳር ተጨማሪ ፈተና የሆነ ዘመን ነው ትዳራችሁን የእግዚአብሔር ቃል ካልደገፈው በቀር ዘመናዊነቱም የሚወራው የሚሰማው የሚደረገው ሰዎች የሚለማመዱት ነገር ሁሉ ትዳርን የሚያፈራርስ ነው የትዳር መስራች እግዚአብሔር ከሆነ መመሪያውም እሱ ዘንድ ነው ያለው እግዚአብሔር የበላይ የትዳር የበላይ ጠባቂ ነው ለቃል ኪዳናችን መታመን ማለት ለጠራነው ስመ እግዚአብሔር መታመን ማለት ነው ሰው የትዳርን ቃል ኪዳን መጠበቅ ያለበት ለራሱና ለእግዚአብሔር ክብር ነው በአሜሪካን ሀገር ይላሉ ከሶስት ትዳር ሁለት ትዳር ይፈታል በእንግሊዝ ሀገር ከሶስት ትዳር አንድ ትዳር ይፈታል የእኛስ አዎ አንድ ሺህ ሰው ሰርጉ ላይ ተጠርቷል አንድ ሰው ለማስታረቅ አይመጣም ሰው እኮ የሚያበላን የሚያጠጣን ደክሞኝ መንገድ የወደግኩ እንደሆነ ታነሳኛለህ ብሎ እኮ ነው አብሮ መብላት መጠጣት እኮ ቃል ኪዳን ነው ዛሬ ሰርግ የምትሉት ነገር ወዳጃችሁን እውነተኛ ወዳጃችሁን የምትጠሩበት አይደለም ጉራችሁን የምታሳዩበት ነው እውነተኛ ወዳጅማ ስትጣሉ ይመጣል የበላሁት ሰርግ የነበርኩበት ቃል ኪዳን ሲፈርስ ቆሜ አላይም ይላል ሺ ሰው ሁለት ሰውን ማጋጠም ያቀተዋል አዎ ለሁለቱ ደህንነት ለልጆች ደህንነት ለማህበረሰብ ደህንነት ባልና ሚስት በአንድነት መኖር አለባቸው በዓለም ላይ የተነሱ ብዙ ነገስታት የክፋታቸው የጭካኔያቸው መነሻ ከፈረሰ ትዳር ውስጥ መውጣታቸው ቤቱ የታወከበት አገር ያውቃል ልጆች አለምን የሚስሉት በወላጆቻቸው ነው የሚደንቅ ነው ደግሞ ስለ ፍቺ ጌታ አስተማረና ወዲያው የህፃናት ጥያቄ ደግሞ መጣ ወደ እሱን ንግባ እንዲዳስሳቸውም ህፃናትን ወደ እርሱ አመጡ ደቀ መዛሙርቱም ያመጧቸውን ገሰጿቸው ትልቅ መምህር ነው የያዘውን የልጅ ተግባር አደረጋችሁት ወይ ደግሞ የእናንተን ልጆች በመዳሰስ ስንት የሚተረጉምበትን የሚያስተምርበትን ሊቃውንትን የሚያነጋግርበትን ጊዜውን ያባክኖይ ኢየሱስ ክርስቶስ ጊዜ ለህፃናትም ነው የሚል መምህር ነው ብዙ የቤተ ክርስቲያን አገልጋዮች በቤተ ክርስቲያን ከደረሰባቸው በደል አንዱን ሲናገሩ ከደረጃ አውርደው የህፃናት አስተማሪ ያደረጉ የሚሉት አንድን ህፃን እኮ ማገልገል የሰው እድሜው ሰማኒያ ከሆነ ሰባና እኮ ማገልገል ነው እንደኛ ያለው እንደም ከማገልገል ሕፃኑን ማገልገል እነጭ ወረቀት ላይ እኮ እንደ መጽሐፍ እኮ ነው ህፃናት የእግዚአብሔርን ቃል የመኖር አቅም አላቸው ህፃናት የእግዚአብሔርን ቃል የመኖር አቅም አላቸው ወላጆች እንዲዳስሳቸው ህፃናትን ወደ እርሱ አመጡ ደቀ መዛሙርቱ ግን ያመጧቸውን ገሰጿቸው ምን እያደረጋችሁ ነው ጉባኤውን እኮ እያወካችሁ እየረበሻችሁ ነው ሳናት ወደ እግዚአብሔር መምጣት አለባቸው ቢሄዱም እኮ እንላለን ህፃናትን ለመከልከል ስናስብ ቢሄዱም እኮ ይረብሻሉ ቢሄዱም እኮ የሚነገረው አይገባቸውም ቢሄዱም ይሰላቻሉ ስለዚህ ሌላውን ይረብሻሉ ህፃናትን ወደ እኔ ዘንድ አትከልክሏቸው ዛሬ ህፃናትን ወደ እግዚአብሔር ቤት ለመውሰድ የምንከለክላቸው ለምንድን ነው ወገኖቼ በምድር ላይ ካሉ ትልልቅ ፈተናዎች አንዱ በልጅ መፈተን ነው ልጅ ሁልጊዜ ወዳጅ የሚሆን እንዳይመስላችሁ ካላስተማር ነው ጠላትን የሚሆነው እግዚአብሔር ቤት ካላደገ የእኛን ቤት የሚያፈርስ ነው በልጅ የተፈተኑ ብዙዎች ናቸው ያ የምንለው ዳዊት እንኳ አመፀኛ ልጆች ነበሩት ነፍሱ ተንጠልጥላኔ ኖረችው ልጆቹ እርስ በርስ የሚጋደሉ ነበሩ እነ አምኖን እነ ሴሎም አዎ በልጆቻችን ርፍ ያለ ህይወት መኖር እንፈልጋለን በጠዋቱ ወደ እግዚአብሔር ቤት ማቅረብ አለብን በጠዋት የገባ እስከ ማታ ይቆያል በልጅነቱ ወደ እግዚአብሔር ቤት የተጠጋ እስከ ሽበት ድረስ አይወጣም። ዛሬ ከቤተ ክርስቲያን የሚቀሩት ልጆቹ አስጠኛቸው ይመጣል ተብሎ ነው እንግሊዝኛ ላይ አስጠናቸው አበሻው ፈረንጅ ሊሆን ትምህርቱም የሚገባቸው ቃል እግዚአብሔር ሲገባቸው ነው በሀገራችን አይምሮ ብሩህ ዳዊት የደገመ ነው ምን ማለት ነው ቃለ እግዚአብሔር ማለት እኮ ዛሬ ወላጆች ለልጆቻቸው ምቀኛ ሆነዋል ዛሬ ልጆቹ ካደጉ በኋላ ተፈተንን ተበጠርን ተጨነቅን በልጆች ምክንያት በሽተኛ ሆንኩኝ ብዙዎቹን ለምነናል ልጆቻችሁን አምጡ እናስተምርላችሁ ብለን ያውም በነፃ እኮ የእግዚአብሔር ቃል ስለማይሸጥ አዎ ወገኖቼ ልጆቹ ከተወሰነ እድሜ በኋላ እየሰሙን አይሰሙንም እንደሌለን ነው የሚቆጥሩን የሚገባቸው መቼ መሰላቸው ከሞትን በኋላ እሱም ከንቱ እውቀት ነው የማይጠቅም እውቀት ነው ልጆችን ወደ እግዚአብሔር ማምረት ይምጡ ይተኙ በህልማችሁ ምንአያችሁ ሲባሉ ቄሶች ሲዘምሩ አየን ይላሉ ያ ነው ተስሎ የሚቀረው ያ ነው በውስጣቸው ሲብላላ የሚኖረው ከኛ ይልቅ የእስልምና እምነት ተከታዮች የስድስት ወር ልጅ በጭንቅላቱ ልት ባናቱ ላይ የሚደፋው ቆብ ይሰፋለታል ሲሄዱ አንጠልጥለው ልጆቻቸውን ይዘው የሚሄዱት አንድ ሙስሊም ተሹሞ ቤተ መንግስት ቢገባ ሃይማኖቱን አይክድም የእኛዎቹ ሊሾሙ ነገ ዛሬ ቤተ ክርስቲያን ሄደው እንግዲህ አንገናኝ ብሎ ይሰነማበታሉ ለምን ሃይማኖተኛ መስዬ ጠባብ ሁኜ እንዳልታይላሉ ክርስቲያን ክርስትናውን ለመጣል ቅርብ ነው ያለ ሰይፍ የሚክድ ነው ተሹሞ ጌታውን የማያከብር ነው ዛሬ እግዚአብሔርን ስም የማይጠራ ሰው ብዙ የለም ወገኖች የማይጠሩት እንደዚህ አላወቁ ነው ለምን ስንል ክርስትናችን በሐሰት ነው እየኖርን ያለ ነው ክርስትና ማለት የኮንትሮባንድ እቃ አይደለም በሽሉ ሁሉ ከምንይዘው ነገርም አይደለም በአዋጅ የተቀበል ጥምቀት እኮ ማለት በአዋጅ ብቻ መጠመቅም አይቻልም ራስን ማጥመቅም አይቻልም። ወላጅም ልጁን ማጥመቅ አይችልም በአደባባይ በቤተ ፊት አለምን የመካድ ስነ ስርዓት ነው ልጆቻችንም ለእግዚአብሔር መጣት አለብን ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ተብሎ ለምንድነው ነው ህፃናትን ጥምቀት ምንከለክለው ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ብለናል ክርስቶስ ለህፃናት አልሞተም ወይ አይ ህፃናት አላመኑም እንደ እኛ እናምናለን ወይ ወገኖቼ በእምነት ሚዛን ላይ ከወጣን እኮ በታማኝነቱን ያለ ነው በምድር ላይ በእምነት ብቻ የሚኖር ህፃን ነው ህፃናት ምንም የላቸው ግን እንራባለን የሚል ስጋት የላቸው ታዲያ ከዚህ በላይ እምነት አለ ምንም ነገር የላቸው የሌላውን ሰው ንብረት ያለ ገንዘብ አምጣ የሚሉት በመብት ነው አተዋያቁ እንደ ህፃናት ሁኖ ማለት ይሄው ነው ምንም ባይኖራችሁም በእኔ ትኖራላችሁ ነው እኛ በእግዚአብሔር የምናምነው ልባችን የሚረጋጋው ኪሳችን ሲሞላ ብቻ ነው ሰላማችን እያዘቀዘቀ ይመጣል ኪስ ካልሞላ መኖር በእግዚአብሔር ነው የሚለውን በትክክል የሚተገብሩ ህጻናት ናቸው ህጻናትም መቻመኑና እኛንን እነሱ ናቸው አማኞች ህጻናት ወደፊት ስለሚኖራቸው ሀብት ስለሚኖራቸው ሀይል የሚያስቡት ነገር የለም ኃይላቸውን ሌላውን ለማጥቃት አያቅዱበትም ትልልቁ ነው የመሳሪያ ፋብሪካ ሰርቶ ቁጭ ነው የሚመራምረው ጥይት ሳይባክን ብዙ ሰው የሚያልቀው እንዴት ነው እያለ የሚያጠነው ህጻናት ወገንተኛ አይደሉም ዘረኝነት የለባቸውም ንጹሐን ናቸው አንድ ከሩቅ ሀገር የመጣ ህፃን እዚ ጋር ካለው ህፃን ጋር ብትለቁት ሰላም ይባባላሉ ይቀጥላሉ እነሱ እኛንን ነጭ ነው ጥቁር ነው የምንለው እኛንን የነገር ሐረግ ስንመዝ የምንውለው ህፃናት አሁንን ነው የሚኖሩት ህፃናት አስተማሪዎቻችን ናቸው ብዙ ነገርን ከህፃናት እንማራለን ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ እግዚአብሔር መንግስት አትገቡም የተባለው መመለስ አለብን አደግን ብለን ወደ ተውነው ነገር መመለስ አለበት ልጅ እያለን ይቅርብ አይነበርን ስናድግ ቂመኛ ልጅ እያለን አምነን ነበር ምንተኛው ስናድግ እየበላን ይርበናል ፈሪ ነው ይሆን ነው መመለስ አለብን ወደዛ የህፃንነት የእምነት ኑሮ መመለስ አለብን በእርግጥ አድገናል አሎይ እሱ ምን መርመር ኳአለበት ወይ አሎይ ማደግ ወይ ቂመኝነት ወይ ስስት ህፃናት እውነት ነው የሚናገሩት እኔ በህወቴ ደስ ከሚለኝ ነገር አንድ ማያቀኝ ህጻነን ልስመውስን ተንገፍግፎ ሲዞር ደስ ነው የሚለኝ ሀቀኛ ስለሆነ ነው ህፃናት በሽንገል አይወዱም ሰው ህፃናት ልባቸው እየጠላ አንድ በታቸው ወዳለው አይልም እውነተኞች ናቸው እኛንን በብዙ ቁጣ ውሸት ምናለማመዳቸው አይባልም ስለዚህ እያለን የለችም በልንለዋለን እንለዋለን የለችም ይላል ውሸትን በዱላ እናስለምዳቸዋለን የሚደንቅ ነው እውነቱን ፊት ለፊት ሲናገር ልጅ ስለሆነ ነው እንላለን መዋሸት ሲጀምር ልብ ገዛ እንላለን አሁን ልብ አድጓል ልብ ገዝቷል እንላለን አለም ነው ሁላችንም በየቤታችን ፖለቲከኞች ነው በእውነት እግዚአብሔርን የሚመስሉ በእምነት የሚኖሩ ህጻናት ናቸው እንበደንብ እንደ እናስብ ካል ለህፃናት ከሰጠናቸው የሰጡን የሚበልጠው እኛ ቁሳዊ ነገር ነው የምንሰጣቸው እኛ በውሸት ነገር ነው የምናጫወታቸው እነሱ በእውነተኛ ደስታ በእውነተኛ ፍቅር ይቀበሉናል ብዙ ባካና ሰው ገንዘቡን ስርዓት ማስያዝ የጀመረ ከወለደ በኋላ ነው ስለዚህ ልጆቹ የሰጡት ይበልጣል ይሄ ሰውዬ እንደዚሁ መና ነበር የሚቀረው በዚህ ብትሄዱ በሰሚት ብትሄዱ በዚህ ብትሄዱ በያት ብትሄዱ የተሰሩ ቤቶች ሁሉ በልጆች መምህርነት የተሰሩ ናቸው ልጁ ባይመጣ ይሄ ሰውዬ ሆቴል ነበር የሚሞተው እግዚአብሔር የሰው ልጅ ሊተወው የማይችለው ሁለት ታላላቅ ባህሪዎችን ክፉ ጠባዮቹን አንደኛ ራስ ወዳድነት ሁለተኛ ሞልቃቃነትን የሚያስጥለው በመውለድ ነው ስለዚህ መውለድ ግዝረት ነው ራስ ወዳድነት ሁልቅ ብሎ የሚወድቅበት ሞልቃቃነት ውልቅ ብሎ የሚወድቅበት ያየ ሁሉ የእኔ የሚለው ያ ሰውዬ ያየውን ሁሉ ለልጄ ይላል ራስን መካድ ያለማምዱናል ህጻናት ወደ እኔ የመጡ ዘንድ ተዉ አትከልክሏቸው በእውነት ህጻናትን መከልከል የለብንም ወደ እግዚአብሔር ቤት ይዘን መሄድ አለብን በእግዚአብሔር ቤት ውስጥ ደግሞ ለህፃናት ቋሚ የሆነ የማይረሳ ትምህርት አለ እጣኑ ይሸታቸዋል በአይምሯቸው ተቀርጾ ይኖራል ስዕሉ ይታያቸዋል በአይምሯቸው ተቀርጾ ይኖራል ዜማው በጆሯቸው ይሰማል እነኝን ለማገናዘብ ሊቅነት አያስፈልግም ተቀርጸው የሚኖሩ የሰውን የስሜት ህዋሳት የሚቆጣጠሩ ናቸው አለም አለም የሰው ልጆችን የምታጠምደው የስሜት ህዋሳትን በሚቆጣጠሩ ጥናቶች ነው አይንን ጆሮን ምንድን ነው የሚይዘው ቤተ ሰው ወደ ቤቱ ከመጣ በኋላ ህሊናው እንዳይባዝን የስሜት ተዋሳቱን በሙሉ ትቆጣጠራለች በጆሮ ቃል እግዚአብሔር ትነግረዋለች በአይኑ ስዕሉን ያያል በአፍንጫው እጣኑን ያሸታል በአንደበቱ ተሰጦ ይመልሳል ይዘመራል ህፃናት ወደ እግዚአብሔር ቤት መምጣት አለባቸው ወደ እግዚአብሔር ቤት ይዘናቸው መሄድ አለብን ወደ ማጫወቻ ቦታ ይዘን ከምንሄድ ወደ እግዚአብሔር ቤት ይዘን መሮጥ አለብን እኛ ማጫወቻ ባልነበረው ዘመን ያደግ ነው ሰላምንን ምንም አልጎደለብንም ወገኖች ምንም አልጎደለብንም ዛሬ ህፃናቱ እንኳ እንዲወዱን የምንፈልገው በምንሰጣቸው ጉቦ ነው ስለዚህ እሱ ያለቀቀን ይጠሉናል የጉቦ ፍቅር እንካ ሲቆም ይቆማል ልጆች መውደድ የህይወት ግዴታ መሆኑን አውቀው መውደድ አለባቸው ህፃናት ወደ እኔ ይመጡ ዘንድ ተዋት አትከልክሏቸው ዛሬ ህፃናትን ወደ ምንድን ነው የምንመራቸው ወደ ምንድ ነው የምንመራቸው ወደ ኳስ ተጫዋቹ ነው የምንመራቸው ወደ ፊልም አክተሩ የምንመራቸው ወደ ፖለቲከኛው ነው የምንመራቸው ህፃናት ምንድን ነው መሆን የምትፈልጉት ሲባሉ እልል የምንለው ዶክተር ሲሉ ነው ኢንጂነር ሲሉ ነው ምን ፓይለት ሲሉ ነው ካፒቴን ሲሉ ነው ምንድን ነው የሚያዘልለን ማንም ሰው እኔ ቄስ ነው መሆን የምፈልገው ቢለው በልጁ ደስተኛ ሊሆን ይችላል ግን አርባ ገደልኩ ብሎ የሚያወራው ለቄሱ ነው በምድር ላይ ለሚስቱ የደበቀውን ለዳኝነት የደበቀውን ጉዳይ የሚያወረው ቄሱ ጋር ነው በምድር ላይ ትልቅ መቃብር ቄስ እኮ አገልጋይ ነው ይሄ እኮ መብዛት ያለበት ልጆቻችን በህሩ በኩሩ የእግዚአብሔር ነው ማወቅ አለባችሁ የልጅ አስራት ለእግዚአብሔር ይሰጣል ይህን ማወቅ አለብን አንዱ ካህን የእግዚአብሔርን ደጅ የሚከፍት መሆን አለበት እግዚአብሔር ካልታረቀ ገዳማት ባዶ ሊቀሩ ይችላሉ እግዚአብሔር ካልታረቀ ያብነት ትምህርት ቤቶች ባዶ ሊቀሩ ይችላሉ ያብነት ትምህርት ቤቶች መለመኛ ናቸው እየተለመነባቸው ነው እየቆሙ እየጸኑ አይደለም እግዚአብሔር እንደእጅ የሚከፍት ዘመኑን ለእግዚአብሔር የሚሰጥ አገልጋይ ወደፊት ልናጣ እንችላለን ሶስት ሺህ ዓመት የተጠበቀች ሃይማኖት በእኛ ዘመን ሁሉም እያለን ሁሉ እንደሌለን በእውነት እያዳከም ያለ ነው ስለዚህ ህጻናቱ የእግዚአብሔርን ቃል መማር መማር አለባቸው አስጠኝ ከምትቀጥሩላቸው ዳዊት የሚያስደግም እሱን ቅጠሩላቸው ቅጠሩላቸው ህፃናትን ወደ መጡ ዘንድ ተዉ አትከልክሏቸው ተዉ ባካችሁ እኮ ነው አትከልክሏቸው የእግዚአብሔር መንግስት እንደነዚህ ላሉት ናትና እንደነዚህ ላሉት ትዉታን እንደነዚህ ላሉት ራሳቸው ለቀልላቸው እንደነዚህ ላሉት እውነተኞች እንደነዚህ ላሉት የእምነት ሰዎች ናትና ምንም ሳይኖረው ግን የማይጎልበት ጻን አይደንቃችሁም በምድራዊ ነገር የማይታመን ህጻን አንድ እፃን ልጅ የቀድሞ የነበሩ መሪ ናቸው በሳቸው ዘመን ነው የአገሪቱን መሪ ታቂያቸዋለሽ አዎ ጠራችልኝ አወቀቻቸው አሁን ዛሬ ቢመጡ ምንድን ነው የምትጠይቂያቸው አልኳት ረጅም ቀንስ ህፃን ልጅ የሚያስፈልገው ያአሁኑ ነው የሚጠይቀው እኛ ስንት ሽካሪ መሬት ንምንጠይቀው ወገኖቼ ስንት ሚሊዮን ዛሬ የሚያስፈልገን አይደለም ወገኖች እማንበላውን ነው የምንጠይቀው ልጅ ለአሁን ነው የሚኖረው ልጅ አሁን የጎደለውን ብቻ እንዲሟላለት ነው የሚፈልገው ያ ማለት ነገ ጨልሞበታል ማለት አይደለም እንደውም ልጆቹ ነገን ተስፋ እንደሚያደርጉት እኛ እናደርግም እምነት ተስፋ ይሰጣል የእግዚአብሔር መንግስት እንደነዚህ ላሉናትና እውነት ላችኋለው የእግዚአብሔር መንግስት እግዚአብሔር መንግስት እንደ ህፃን የማይቀበላት ሁሉ ከቶ አይገባበትም አላቸው እንደ ህፃን በእምነት የማይቀበላት አይገባበትም ከእግዚአብሔር ጋር ያለን ግንኙነት የእምነት ግንኙነት ነው የእምነት ግንኙነት ነው በነገራችን ላይ በአለመ ስጋ ስላለን ብቻ ለም እግዚአብሔር ማናየ በአለመ ነፍስ ብንሄድም አናየውም በእምነት ነው የምናየው። መላእክትም ፈጣሪና ምጡቅ የሆነውን አምላክ አይተው አይደለም የሚያመልኩት እሱ ትልቅ ነው ሊታይ አይችልም ሊወሰን አይችልም ይሄን ይመስላል ተብሎ ሊገመገም አይችልም ህፃናት አማኝ ናቸው ስለዚህ ግዚአብሔር መንግስት በእምነት ነው የምንገባባት አቀፋቸውም እጁንም ጭኖ ባረካቸው ማቀፍ አሁን ፍቅር መስጠት ነው መባረክ ደግሞ አንድ ልጅ ባርኩት ምንድ ምትት እደግ ነው የምትት ለነገ ነው አይደለም። ነገን አየላቸው ለነገ ነዶውን ስንቁን በረከቱን አስታቀፋቸው ህፃናት ንቀፏቸው ማቀፍ ብቻውን ደግሞ በቂ አይደለም ባርኳቸው ዛሬ እነኚህ ነገሮች በተርታ የሚካሄዱ አይመስልም አደለ ህፃናትን የሚባርኩ አስተማሪዎች አሉ ማቀፍ ደግሞ አይወዱ መንካት አይወዱ ሊሆን ይችላል የሃይማኖት አባቶች ህፃናትን ማቀፍ አለባቸው ፍቅርን መስጠት አለባቸው ምክንያቱም የመንፈስ ልጆቻቸው ናቸው ልጆቻቸው ናቸው ግድ ልጄ ለማለት ወገኖቼ ባህርያዊ የሆነ ግንኙነት አያስፈልግም ከእኛ ጉምድ ብሎ መውጣት አያስፈልገውም እግዚአብሔር እኮ ልጄ ያለን በፀጋ ነው እንጂ በባህርያዊ ልደት እኮ አይደለም ከእናት ከአባት እንደተወለድ ነው ከእግዚአብሔር እንደተወለደን አይደለም በጸጋ ነው እግዚአብሔር ልጆቼ ያለን ስለዚህ በጸጋ የተወለደውን ሁሉ ልጄ ማለት ይቻላል እግዚአብሔር መስከን መርዶኪዎስ አስቴር በማደው እኮን ያሳደጋት ያቺ ንግስት ለእስራኤል መዳን መትረፍ ምክንያት ሆናለች ምን አደከማችሁ እግዚአብሔር እኮ ሳያምጡ ልጅ ይሰጣል ሁሉ ልጃችን ነው ይህን ማምን መቀበል አለብን አቀፋቸውም እጁንም ጭኖ ባረካቸው ሁልጊዜ ህፃናትን መባረክ አለብን ያ ምኞት ተራ ምኞት አይደለም ያ የተጠራ የእግዚአብሔር ስም በአይምሯቸው ውስጥ አድሮ ይኖራል ያንን በረከት መኖር ይጀምራሉ በልጅነታችን የባረኩን አንተ ትልቅ ቦታ ነው የምደርሰው እንደ መድረሻ ያሉን ያንን ነው አብዛኛው ነው ሰው የሚደርሰው ያየንለት ቦታ ነው አንድን ሰው አንተ መድረሻ እንደዚህ ነው ብላችሁ በጎ ተመኙለት ከዛን ቀን ጀምሮ ወደዛ ነገር መጓዝ ይጀምራል ወዳየንለት ነገር መድረስ ይጀምራል ንግግር አቅም ነው ኃይል ነው ጽንአት ነው ሰውን የሚያነሳሳ ነው ማቀፍ አለብን የቤተክርስቲያን አባቶች ምእመናንን ማቀፍ አለባቸው መባረክም አለባቸው በዚያ ውስጥ የሚገኝ ብዙ ነገር አለ በየጎዳናው በየገንዳው በየሽንት ቤቱ የሚጣሉ ልጆች በሚያድጉበት አንድ ተቋም ውስጥ አንዲት የህፃናት ሐኪም ስትነግረኝ እነዚህ ህፃናት ብዙ ጊዜ በሽታ የለባቸውም ትልቁ በሽታቸው አለመታቀፍ ነው አለች በማቀፍ ብቻ የምናስተላልፈው ኃይል አለ በማቀፍ ብቻ የሚወገድ በሽታ አለ ያንን ፈልገው ሲያጡ ቁጡ ብስጩ ታማሚ ይሆናሉ ፍቅርን ፈልጋችሁ ስታጡ እናንተ እንደምትታመሙት ማለት ነው ህፃናትም ስሜት አላቸው ምናልባት ስሜታቸውን እንደኛ ከመንፈሳዊነት ከሳይንስ ከተፈጥሮ አንፅ ላይተነትኑት ይችላሉ ሰውነትን ባይተነትኑትም ሰውነትን ማቀብ አቅም አለው ሀይል የሚተላለፍበት ነው አንድ ወጣት አስታውሳለሁ ከአንድ ከሀ ዓመት በፊት ይመስለኛል ስንታመም አባታችን በጣም ታመን ሲደርስ እንዴ እኔ እያለሁን የሚለዋሉ አስታውሳለሁ ሲብሳቸው የሚፈራ በሽታ የለም እኮ ያሉ አንድ የምትሰቀል ካቦርታለች የዛንቀ ልጆች ሲታመመን የሚወርዱት የምትወርደው ወርዳ ይለብሳሉ እዛ ውስጥ አስገብቶን እንተኛለ በላብ ይወጣልናል እንድናለ እኔ እያለሁ አባታችን ከሞተ በኋላ ሁሉ ሰው ፈሪ ሆነ በቃ መታመምን ማሰብ ጀመረ ይሄ ልጅ ታሞ ነው የሚነግረኝ ከባድ በሽታ ውስጥ ገብቶ በማቀፍ የምንሰጠው ነገር አለ ማለት ነው ሰትየዋ ተጨንቃ ህይወቷ ተተረማምሶባት ወደ ቤተ ክርስቲያን ሄደች ፈልግ የነበራችሁ የመጣሽበት ሰዓት ግን አለ ስ ባጭሩ ነገርኝ አይ እንደዚህ ኦ ይህን ላልሽኝማ ብዙ የተሰሩ ስብከቶች ስላሉ ከነ ከአንዱን ቪዲዮ ታነሽና ይው ቴሌቪዥኑ አለ እንትን በይ ብርቱ የሆነ የምሳ ግብዣ ደርሶብኛል አላት አው በቴሌቪዥን እሱን መለከታለው የእኔ ወንድም ቴሌቪዥን ያቅፋሉ አይለችው እኔ እኮ የፈለኩት እቅፍ አርገኝ እግዚአብሔር ያበርታሽ እንድትለኝ ነው እግዚአብሔር ከአንቺ ጋር ነው እንድትለኝ እኮ ነው ፍቅርን በመስጠት ብዙ ምን አሉ። ምእመን የረከሰውኛ ሀገር ላይ ነው። ሌላው አለም ከወጣት ተራሃብ የተነሳ። እጮኛውን ሊጠብቅ ቤተ ክርስቲያን ግቢ የገባውን ሁሉ እንደተሳለመ ተቆጥሮ ይቆጠረ ይጻፋል እንኳን ደና መጣተው መዝገብ ላይ ይሰፍራል እሱ መጠበቂያ ቦታ ስላጣ ወይም ደግሞ ጥሩ ዛፎች ስላሉ ውስጥ ገብቶ ነው ቁጭ ያለው ወጣት ቤተ ክርስቲያን ረገጠ ተብሎ ወጣት እግዚአብሔርን የሚፈልግበት ሽማግሌዎች ጠጅ ቤት የሚኖሩበት ሀገር ኢትዮጵያ ነው ሰክሮ ተንገዳ አግሮ ስታዩት ማዲ ነካኛል በሞ ያሳደኩት ልጅ አይደለም የራሱ ልጅ ጋር ወጣት ወደ እግዚአብሔር ቤት መምጣቱ ትልቁ አጋል ይሰጠ ይገባል ትልቁ አጋል ይሰጠ ይገባል መቼም የናት ፍቅር ማዬ የሚል ነገር ምታዩት ነገር ነው ፖለቲከኞቹ ሳይቀር በእናት ነው የሚነግዱት እነኚህ ትልልቅ የሚባሉ አክተር የሚባሉት በእናት ነው የሚነግዱት ማየማየ ነው ብዙ አጠቃላይ የሚለው አባዬ የሚልም የለም የጦርነት ሀገር ነው አባት አይኖርም ብዙ ጊዜ ግን እነኝህ የሚጣሉ ህፃናትና እናት ፍለጋ የሚመጡትን ስታዩ እንደገና መከለስ የለበትም እናትም የወለደችውን ልትረሳ ትችላለች መጽሐፉ እኮ እኛ ሀገር ላይ ቅዳሜ ቅዳሜ ይታያል የምትረሳ እናት እንዳለች የምትተው እናትም እንዳለች እንደገና መከለስ አለበት ወገኖቼ በዘፈንና በድለላ በሽንገላ ነው የምንኖረው እንደገና መከለስ ያለባቸው ብዙ ነገሮች አሉ ህፃናቱን በበቂ ያላሳደግ ናቸው ምክንያቱም ለመውለድ የሚያስፈልገው ወንድ ሴት መሆን ብቻ አይደለም እውቀት ያስፈልጋል መንገድ መምራት ያስፈልጋል ፍቅር መስጠት ያስፈልጋል የኑሯችንን ብስጭት ሁሉ ልጆቻችንን በመግረብ በማሰቃየት የምንወጣው ከሆነ ትክክል አይደለንም መውለድ ወገኖች መኩሪ አይደለም አደራ ነው አደራ ነው ልጆቹ እንደኛ ስሜት አላቸው በእኛ ጭቅጭቅ በእኛ ንትርቅ የአይምሮ በሽተኛ ነው የሚሆኑት በህይወት ላይ እርግጠኝነት የሌለበት ትውልድን እየፈጠርን ያለ ነው ግን ለልጄ ነው የምኖረው ነው ወገኖቼ ህፃናትም እንደኛ ስሜት አላቸው ህፃናትም እንደኛ አይምሯቸው ይጎዳል እምንለውን እምናደርገውን እምንጨቃጨቀውን ምንም ትንሽ ቢሆን ያቁታል ያ ጉዳት እያደገ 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 ይመጣል እኔ በአገልግሎት ብዙ የአይምሮ ታማሚ የሆኑ ህፃናትን አግኝቻለሁ አንዳንዶቹ ወዶ ገብ ናቸው ወላጆቻቸው እነሱን አይተው ደንግጠው ጭቅጭቅ እንዲያቆሙ አጋንን ተያዛቸው ይሆናሉ የሚጨነቁ የሚታሰሩ ይሆናሉ የሁለቱ ትኩረት ወደ እነሱ ሆኖ ጭቅጭቅን ላለመስማት ራሳቸውን ለአጋንንት ትስረኝነት ይጋብዛሉ ትንሹ ጭንቅላታቸው ይህን መፍትሄን ማበጀት የሚችለው እንጂ አብዛኛው የሚጮ ሁሉ ጋኔን አይደለም እንደውም ሰው ከጋኔን ላይ መውጣት አለበት በአግራችን ወገኖች እኛኮ አህያ በወለደች ታርፋለሽ ብሎ ሰይጣን ጠቅሶ የሚያመሰግነን ሆነናል እናንተን ወልጅ ያሳረፋችሁ ሌላ አገር ሊሂድ እስኪል እጅግ ክፉ አመፀኛ ሆነናል የሚጮኸው ሁሉ የቤተሰቡን ትርምስ መቋቋም ያልቻለ ነው አቀፋቸው እጁንም ጭኖ ባረካቸው ሁሉ ጊዜ ህፃናትን በምርቃት በበረከት መሸኘት አለብን እነሱ ላይ የሚሰራ ነገር ስላለ ነገር ስላለ ከሁሉ በላይ ይሄ አድናቆት ሙገሳ ቡራኬ ህፃናትን ነው የሚያነሳስ የሚያሳድጋቸው እሱ ነው በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ለህፃናት መብት አይደለም የቆመ ፍቅር ነው የቆመው ህፃናትን እንትን የሚባል ትምህርት ቤት አለም አቀፍ እዛ አይደለም ወደ እኔ አምጧቸው ህፃን መጀመሪያ መምጣት ያለበት ወደ አሜሪካ ትምህርት ቤት ወደ እንግሊዝ ስኩል አይደለም መምጣት ያለበት ወደ ክርስቶስ ነው ትልልቅ ትምህርት ቤት የሚማር ልጅ ነው ህይወቱ ባካና የሆነው በጠዋቱ የሱስ ቁራኛ የሆነው አንዳንድ አለም ዓለም አቀፍ ትምህርት ቤቶች በከተማችን አሉ ሲጃራ ማጨስ ተፈቅዶላቸዋል ከአስተማሪው ጋር አብሮ የሚያጨሱት ክፍል ውስጥ ከፍለን ልጅ እናጣለን ወገኖቼ እንዴት ሰው በውድ ዋጋ ልጄን አባልጉልኝ ብሎ ይሰጣል ቀለል ባለው ትምህርት ቤት እግዚአብሔርን በማወቅ ሲማሩ ትልቅ ቦታ ይደርሳሉ አዎ ጻናትን ወደ ክርስቶስ መምጣት አለበት አገልግሎት በቤተ ትልቅ ክብር ሊሰጠው ይገባል ስለወደቁ ህፃናት መጀመሪያ መነጋገር ያስፈልጋል ስለምንወልዳቸው ልጆች ከመነጋገር በፊት ያለው ቦታ መያዝ አለበት እግዚአብሔር የመውለድ ችሎታን ብቻ ያለም የሰጠን የማሰብ ችሎታንም ሰጥቶናል አእምሯችንን መጀመሪያ መጠቀም አለብን ለልጆች ማዘን አለብን ወገኖቼ እቤት ውስጥ ያሉ ልጆች ሙዚቃ ተከፍቶላቸው ቁርሳቸውን ለመጨረስ ሁለት ሰዓት ይፈጅባቸዋል እያሯሯጡ ነው የሚያጎርሷቸው ደጅ ላይ ስትወጡ ደግሞ ምግብ ካልሰጣችሁኝ ብሎ ደግሞ ይማጸኑ አንዱ ዘግቶታል አንዱ ፈልጎ አቷል እምናቻችለው እንዴት ነው የልጆቻችን አእምሮት እንዲከፈት እነኛ የሚለምኑ ህጻናትን መታደግ ነው አንድ አለም ላይ ነው የምንኖረው አንድ ህይወት ነው የምንኖረው የአንዱ መታወቅ የአንዱ መታወቅ ነው ደጅ የወደቀ ህፃን እቤት ላለው ህፃን እንቅፋት ይሆናል እዛ ጋ ያለች ትዳሯ የታወከባት እዚህ ጋ ላለው ትዳር ተጽዕኖ ይመጣል አንድ ህይወት ነው የምንኖረው በአንድ ዓለም ነው የምንኖረው መደጋገፍ አለብን ህፃናትን ማሰብ መጎብኘት መውደድ አለብን በእውነት በዚህ ዘመን ላይ ከነሱ ውጭስ ምንም ይታመናል ነገሩ ምንም እኮ የለም አምናችሁ የምትቀርቡት ከነሱ ውጭ ምን አለ እግዚአብሔር ህፃናትን ይባርክልን አንድ ቀን ባደርን ቁጥር ወደ ሞት እየሄድን ያለን በእውነት የተሰጠንን እድሜ እየበላን ያለ ነው ስለዚህ ከኛ ይልቅ ነገ የህፃናት ነች የነገን ተረካቢዎች መኮትኮት አለብን ማሳደግ አለብን ፍቅር መስጠት አለብን መመረቅ መባረክ አለብን ማስተማር አለብን ክርስቶስን ማስተዋወቅ አለብን በእግዚአብሔር ፍቅር እንዲሞሉ ማድረግ አለብን ደግሞም በእምነት እንዲኖሩ ዘመኑን በእግዚአብሔር ኃይል እንዲጋፈጡ መንገድ አለብን የሚያስፈራ ነገር አለ ብዙ ነገር አለ ግን ከእግዚአብሔር በላይ አይደለም ስናሳድግም በእምነት ማሳደግ ያለብን የምትሰሙትን ዜና በሙሉ ልጆቻችሁ ላተርጉሙት የምትጸልዩት ጸሎቴት ይሄዳል። ጠብቃቸው የምትሉት ልመና የት ሄዶ ነው የእናንተ ልጆች ያንን የሰማችሁትን ሁሉ እላያቸው ላይ ጭናችሁ የምትጨነቁት ለምንድን ነው እግዚአብሔር ህፃናትን ይጠብቃል ተብሎ ተጽፏል በእርግጥም እግዚአብሔር ህፃናትን ይጠብቃል ይጠብቃል ወገኖች እንደ ህፃን ረፍት የለሽ እንደ ህፃን አደጋ የሚነካ የለም በምድር ላይ ግን ያድጋሉ ለምን የመልእክት ጥበቃ አለ? የእግዚአብሔር ጥበቃ አለ ወገኖች አውሮፕላን ተከስክሶ የሚተርፍ ህጻን ነው እግዚአብሔር ይጠብቃል? መኪና ተገልብጦ ህጻናት ይተርፋሉ መሰላችሁ አዋቂው የማይጠቅም መፍትሄ በዛ ሰዓት ላይ ለመፍጠር ሲሞክር በመስኮት ይወጣል ህፃናቱ ባሉበት ነው የሚጠበቁት ስለዚ ይተርፋሉ ما يتكم ما يدين بل ما يسرب بلاتن بزج ساعات لاي تللو كوسين تكامي موتان أنا تو آمنو نمي كمتو تي ترفالو تيوت يأمنات هيوت نو يانن لجنة يمال لسلن نسو هنت سو كدو سو نو يمي يا نسو يا تننّش نشمال እግዚአብሔር እሱን ይመልስልን አቤቱ ጌታችን በእውነት እናመሰግንሃለን ስለሰጠህን ጊዜ ስለበጎ በረከት ተመስገን ጊዜውን ሰዓቱን ያዘዝክልን አንተ ስለሆንክ የተደነቀ የተከበረ ምስጋና ላንተ እናቀርብልሃለን ዘመናችን በፊትህ በቤትህ የለመለመ ይሁን የተወለዱ ህፃናትን አቤቱ ባርክልን አሳዳጊ ያጡትን ባክ ሰብስብልን እናት የጣላቸውን አባት የጣላቸውን ሁሉ አንተ አለኝ ሆነ ሆዳቸውንም ነፍሳቸውንም ሞልታ አሳድግልን እግዚአብሔር አባት ነው እግዚአብሔር እናት ነው ብለው መረጋጋት መጽናናት መበርታት የተፈጠሩበትን ዓላማ መንካት ይሁንላቸው በቤት ያሉትን በደጅ ያሉትን የሚያድጉትን በአገርም በውጭም ያሉትን ህፃናትን ሁሉ ጠብቅልን እኛም ደግሞ ለህፃናት በጎ አርአያ እንድንሆን እንድንቀበላቸው እንድናስተምራቸው ትዕግስቱን አቅሙን ፍቅሩን አድለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሚን